አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ የተከበራችሁ የአዲስ መረጃ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርብ ያለው አብራችሁኝ ቆዩ። በመጀመሪያም ጁንታው የህወሃት ቡድን ከአሁን በኋላ ያለው ብቸኛው አማራጭ ተዋክቶ መሞት አሊያም እጅ መስጠት ብቻ ነው ሲሉ ብርጋዴር ጀነራል ተስፋዬ ያያሌው ዛሬ መናገራቸው ተሰምቷል። የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ ያያሌው ጁንታው የህወሃት ቡድን የሰራዊታችንን ህግ የማስከበር ምርጫ መቋቋም እንደተሳነውም ተናግረዋል። ጀነራል መኮንኑ የሰራዊታችንን ፈጣን የማጥቃት እንቅስቃሴን አስመልክተው በርካታ ገለጻ አድርገዋል። ጽንፈኛው የህወሃት ቡድን የሰራዊታችንን ወቅታዊ አቋም በተሳሳተ መንገድ ገምግሞ በድሮ የጫካ ስሌት ወደ ውጊያ በመግባቱ ለውርደት ተዳርጓል ብለዋል። ብርጋዴር ጀነራል ተስፋዬ አክለውም ጽንፈኛው ቡድን ልዩ ኃይል ብሎ የሚጠራውን ታጣቂና ሚሊሻውን ከፊት አሰልፎ ከሰራዊቱ በተለያየ ምክንያት የወጡ ከሃዲያንን ከኋላ በማሰለፍ በግዴታ እንዲዋጉ እያደረገ ነው ብለዋል። ጽንፈኛው የህወሃት ጁንታ ቡድን ህዝቡን ከመናቁ የተነሳ የልማት አውታሮችን እያወደመ እንደሚገኝ ተናግረው ይህም የሽንፈቱ ማሳያ ነው ሲሉ ገልጸዋል። ጁንታው ከአሁን በኋላ ያለው ብቸኛ አማራጭም ተዋክቶ መሞት አሊያም እጅ መስጠት ብቻ ነው ሲሉ የህወሃት ቀብር መቃረቡን አረጋግጠዋል። ይህ በእንዲህ እንዳለ የመከላከያ ሰራዊት ለመቀሌ ቅርብ የሆነችውን ዕዳጋ ሐሙስ ከተማን በዛሬው ዕለት ሙሉ ለሙሉ መቆጣጠሩን አስታውቋል። የመከላከያ ሰራዊት ከአዲግራት ወደ መቀሌ በሚወስደው መንገድ የምትገኘውን ዕዳጋ ሐሙስ ከተማን መቆጣጠሩን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ በዛሬው ዕለት አስታውቋል። የመከላከያ ሰራዊት የዘመቻው የመጨረሻ ግብ የሆነችውን መቀለን ለመያዝ እየገሰገሰ መሆኑም ተገልጿል። የመከላከያ ሰራዊቱ ከሰሞኑ ሽሬን፣ አክሱምን፣ አድዋን እንዲሁም አዲግራትን ከጁንታው ነጻ ማውጣቱ ይታወቃል። ከዚህ ጋርም በተያዘ ዛሬ ወጡ መረጃዎች እንደሚጠቁሙት የኢትዮጵያ አየር ኃይል በመቀሌ ከተማ የተመረጡ ነዳጅ ማከማቻ ቦታዎችን የልዩ ኃይሉን የካምፕ ምግብ ጭነው ወደ ልዩ ኃይሉ የሚሄዱ ተሳቢ መኪኖችን እንዲሁም ከመቀሌ ወጣ ብለው የሚገኙ የተለያዩ ዴፖዎች ላይ የአየር ድብደባ ማድረጉ ተሰምቷል። የኢትዮጵያ አየር ኃይል በድሮን የታገዘ የአየር ጥቃት እያደረገ እንደሚገኝ የአየር ኃይሉ ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በትናንትናው ዕለት መግለጻቸው ይታወሳል። ይህንንም ተከትሎ በዛሬው ዕለት አየር ኃይሉ በመቀሌ አካባቢ የሚገኙ ቁልፍ ቦታዎችን በአየር መደብደቡ ታውቋል። መቀሌን በቀለበት ውስጥ ያስገባት የኢትዮጵያ መከላከያ ሰራዊት በአየር ኃይሉ እየታገዘ ጁንታውን ከተደበቀበት ጉድጓድ ለማውጣት ጫፍ ደርሷልም ተብሏል። የመቀሌ ነዋሪ በዚህ ወቅት ጉዳት እንዳይደርስበት በተለይም ከወታደራዊ ተቋማት ከህወሃት ወታደራዊ ጽህፈት ቤቶች እንዲሁም በአሁኑ ጊዜ አመራሮቹ ተደብቋል ተብሎም ከሚታመንባቸው ቦታዎች በአስቸኳይ መራቅ እንደሚገባው መንግስት ጥሪ ማስተላለፉ የሚታወስ ነው። በዛሬው ዕለትም የኢትዮጵያ አየር ኃይል ሄሊኮፕተሮች በመቀሌ ከተማ ሰማይ ላይ በማንዣበብ ወረቀቶችን በመበተን ከዛሬ ጀምሮ የመቀሌ ከተማ ህዝብ ከቤቱ እንዳይወጣ መልእክት አስተላልፈዋል። ይህንንም ተከትሎ ዛሬ የኢትዮጵያ አየር ኃይል በመቀሌ ከተማ የተመረጡ ነዳጅ ማከማቻና መሰል ቦታዎችን በአየር መደብደቡ ተሰምቷል። ከዚህ ጋርም በተያዘ በየቀኑ እየወጡ መግለጫ የሚሰጡት የጁንታው ቡድን መሪና ቃል አቀባዮቹ ትናንትናና ዛሬ ከሚዲያ መጥፋታቸው ብዙ ጥያቄዎችን እያስነሳ እንደሚገኝ ለማወቅ ተችሏል። በትግራይ ቲቪና በድምጸ ወያኔ የቴሌቪዥን ፕሮግራሞች ላይ በየቀኑ ብቅ እያሉ መግለጫ የሚሰጡት የጁንታው አመራሮች ከሚዲያ ተሰውረዋል። የትግራይ ቲቪና የድምጸ ወያኔ የቴሌቪዥን ፕሮግራሞችም አዳዲስ ፕሮግራሞችን ከማሳየት ይልቅ በፊት የተቀረጹ ፕሮግራሞችን ደጋግመው እያሳዩ እንደሆነም
ለማውቅ ተችሏል። በተጨማሪም አሁን ላይ መቀሌ ከተማ ውስጥ ምንም አይነት የሰንቅስቃሴ እንደሌለ መረጃዎች ጠቁመዋል። በየሳምንቱ እንበርተጋዳ ላይ የሚጨፈርበት ሮማናት አደባባይ ጭር እንዳለም ተሰምቷል። ሱቆች ተዘግተዋል። መንገዶች ላይም ምንም አይነት እንቅስቃሴ እንደሌለ ለማውቅ ተችሏል። ወደ ተከታዩ መረጃ ስናልፍ ደግሞ የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አዳኖም በዛሬው ዕለት በትዊተር ገጻቸው ባሰፈሩት ጽሑፍ የመጨረሻውን ህወሃትን የማዳን ጥሪ አስተላልፈዋል። ዶክተር ቴድሮስ አዳኖም ከሰሞኑ ለህወሃት ወገነው የተለያዩ ዲፕሎማሲያዊና የጦር መሳሪያ ግዢ እስከ መፈጸም የደረሰ ጥረት ማድረጋቸው በሰፊው ሲነገር እንደነበር ተሰምቷል። የኢትዮጵያ መከላከያ ሰራዊትም ዶክተር ቴድሮስ አዳኖም ህወሃትን ለማዳን ደፋቀና እያለ ነው ሲል ከባድ ክስ ማቅረቡ የሚዘነጋ አይደለም። ዶክተር ቴድሮስ አዳኖም በዛሬው ዕለት ህወሃትን ለማዳን የመጨረሻውን ሙከራ አድርገዋል። ዳይሬክተሩ በትዊተር ገጻቸው ጦርነት መፍትሄ አይሆንም፣ መዘዙ ብዙ ስለሆነ ሲሉ መልእክት አስተላልፈዋል። ችግሮች መፈታት ያለባቸው በውይይት ነው ያሉት ዶክተር ቴድሮስ አዳኖም እኔ ጦርነትን ምርጫ የማላደርገው ገና በልጅነቴ የጦርነት አስከፊነት ስላየሁ ነው፣ ምርጫችን ሰላም መሆን አለበት ብለዋል። የጥላቻ ልጅ ጥላቻ ነው፣ የሰላም ልጅ ደግሞ ሰላም ነው። ለሀገራችን ሰላም እንምረጥ። ጥላቻ የጊዜ ጉዳይ ካልሆነ በስተቀር የሁላችንንም ቤት ያንኳኳል። ሰላም ለሀገራችንና ለዓለም ሲሉ ዶክተር ቴድሮስ አዳኖም ህወሃትን የማዳን ጥሪ አድርገዋል። ወደ ሌላ መረጃ ስናልፍ በወልቃይት ጠገዴ ዳንሻ አካባቢ ዲቪዥን የሰፈራ ጣቢያ ለጥፋት ዓላማ ሊውል የነበረ ከፍተኛ የጦር መሳሪያ በቁጥጥር ስር መዋሉ ተሰምቷል። በቁጥጥር ስር የዋሉ የጦር መሳሪያዎች 207 ክላሽ፣ 9080 ጥይት፣ 26 40 ጎራሽ፣ 18 10 ጎራሽ፣ የተለያዩ ማካሮፍ ሽጉጦች፣ ስታር 45 ብሬታ ማፕ፣ እንዲሁም የተለያዩ የቦምብ አይነቶች ናቸው ተብሏል። ከ1986 ዓ.ም ምረት ጀምሮም የህወሃት የቀድሞ ታጋዮችና ከተለያዩ የትግራይ አካባቢዎች የመጡ ሰዎች እንዲሰፍሩ ሲደረግበት በቆየው የመኖሪያ ጣቢያ በተደረገ ኦፕሬሽን ያለምንም የተኩስ ልውውጥ በልዩ ወታደራዊ ጥበብ መሳሪያዎች በቁጥጥር ስር መዋላቸው ተገልጿል። ይህም የሰው ህይወት እንዳይጠፋና ወንጀለኞች ተለይተው እንዲታወቁ አግዟል ተብሏል። ህወሃት በመከላከያ ላይ ጥቃት ለመፈጸም ከዚሁ ቦታ የተሳተፉ ታጣቂዎች እንደነበሩም ለማወቅ ተችሏል። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።